ስሜ ስሞን ብራኑ የተመረኩት በሜካኒካል ነው አንቡ ዩኒቨርሲቲ ተምሬ ነበረ እና አሁን ደግሞ እንትን ተግባረድ ውድ ወርክ እየተማርኩ ነው እና ክስተቱ የተከሰተው ከ ስምንት አመት በፊት ነው በሁለት ሺ ሺ ሰባት 8 ነው እና የሁለተኛ አመት ተማሪ ያለው በደረሰ በጥብጥ ነበረ እና በጥብጡ ላይ ያው የበጥብጡ አካል ሰዎች ከግቢ ሲወጡ እኛ ማናቀው ምንም እዛ ግቢ ቆይተን ኖርማል ነበረ ውስጥ ያለው ነገር ምንም የተፈጠረ የለም ነገር ነበረ ከዛ ከሆነ ቆይታ በኋላ ተለዋወጠ ና በፌዴራሎች ተቀበብን መምታት ጀመሩ ግቢ ማለት ነው ያው በህጉ መሰረት ዶርም መግባት አይቻልም ግን ዶርም ገብተው ከኛ ዶርም ነው የጀመሩት መምታት ማለት ፊት ስለሚገኝ እና ልክ ስንመታ በእኔ ነው የጀመሩት እና በእኔ ሲጀምሩ መነጽር አርግ ያለው ጸጉሬም አላደገም ግን የሆነ አታክ ማድረግበት ሲትዌሽን የለም ግን ኤክሰስ የሆነ ምትን መቱኝ ማለት አንዴ ከመቱኝ በኋላ እንደገና ተቀመጥ ብለው ብዙ ጊዜ መተውኛል እና ብዙ ከመመታት የተነሳ እንዳልጎዳ ብዬ ጭቅላቴንና ሰውነቴን ተከላክዬ ነበረ ግን የኛውን ፓርት መከላከል ስላልቻልኩ ብዙ ተጎድቻለሁ እግሬም በእንጨት መጥተውኛል ጫማ ጥፊም መጥተውኛል ሰደዋል ብዙ ብዙ ነገር ግን ከዛ በኋላ ከአንድ አመት በኋላ ነው ለውጥ ያየሁት ማለት ነው ራሴ ላይ ከዛ ሲያብጥ ተከሸይ ኖርማል ነገር መስሎኝ ነበረ በፊት ስፖርተኛ ስለነበርኩ ዋስኪ ስለምጮት ከእሱ ጋር ይገናኛል ብናም ብዬ ግን እየጨመረ ሲሄድ ወደ ሆስፒታል ልኩኝ አምቦ ሪፈራል ማለት ነው ከአምቦ ሪፈራል ደግሞ ወደ ጥቁር አንበሳ ሄድኩኝ ጥቁር አንበሳ አንድ ከአንድ አመት ምናምን በኋላ ወደ አለርት ላኩኝ አለርት ደግሞ ሄጄ የታመምከው በሽታ ይሄ ትክክል አደለም ሌላ በሽታ ነው ተሳስተዋል ተሳስተዋል ምናም ተብዬ እንደገና ተመለስኩና ይሰራል እዚህ ሀገር ተብዬ እየጠበቅኩ እያለ እዛው እያስለፉኝ ይሰራላል ከውጭ ይመጣሉ እያሉ ከዛ በኋላ ወደ ኮሪያ ደግሞ ተላኩ ኮሪያ ሜጄ ኮሪያ ካዩኝ በኋላ መጨረሻ ላይ ስቴጅ ደርሼ አንችለውም አሉ ከዛ ተመለስክ ወደ ጥቁር አንበሳ ጥቁር አንበሳም አሁን ከአንድ አመት ወዲህ እንትን ውጭ ሄደ መታከም አለብህ እስቲ ድንገት ከመጡ ጠብቅ ምናምን ይመጣሉ ዛ ይመጣሉ ብዬ ስጠብቅ እንደዚህ የሞከር ነው ሰው ፔሸንት አለ ደምቶብናል ስለዚህ አንተ ሄደ መታከም አለብ አሉኝ ማለት ነው እና በአጭሩ ይ ታሪኬ እና ያው በቁመት የተነሳ ና ነው ብዙ የተመተት ብዬ አስባሉ እና ያው በፈጣሪ እርዳታ ያው ብዙም አልተጎደውም ግን ያው የፈለግኩትን ስራ መስረት አልቻልኩ ማለት እንደ መንቀሳቀስ አልቻልኩም በቅርብ ጊዜ ውስጥ በጣም እየታመምኩ ስለመጣው በጣም ያስቸግረኛል ሰውነቴ እንደ ፈለግኩ አይታዘዝልኝም ምናምን እና ብዙ ብዙ ነገሮች አሉ ይማላሉ ሳይድ ኢፌክቶች ሙጣቸው መዳኒቶችም ደግሞ ከቀሜ በላይ ሆኖ በጣም ነው ኝ እና ከሰው ኤክሰስ የበለጠ ተኛሉ ከሰው ኤክሰስ የበለጠ ያሰራኛል ሰውነቴ ና እና ብዙ ብዙ ነገር ጉዳቶች ደርሰውብኛል እና እኔ የምለው ያው ያው እኔ ስለ ሲሆን ያው ጥፋትም ካጠፈው ይቅርታ ግን እንደዚህ እኔ ላይ በደል በደል ሆን እላለሁ አንዳንዴ ማለት ስልሽ ባስኬት ብዙ ነገር አድርግ ያሉ ለአምቢ ዩኒቨርሲቲ ተማሪዎችን አሰልጠኝ ያለው ስፖርት ጥሩ ደረጃ እንዲደርስ አድርግ እና ሁሉ እየታወቀ ምንም ነገር አላሉኝም ከዛም ያው ወጣው ማለት ነው ከዛ ግቢ እና በቃ በቅርብ እየጨመረብኝ ሲመጣ ወደ እናንተ መጣ ማለት ነው የኢትዮጵያ ህዝብ ችግሬን እንዲሰማ ና እንዲረዳኝ ላለሁ ማለት ቢያንስ እንኳን ስራይን መስራት ብችል ማለት ሪላክስ ባድረግ በየጊዜው ሳይድ ኢፌክቶችን ቢቀንስልኝ ና ማለት ልቤ ላይ ኬዝ ስለሚያመጣ ልቤ ያለውን ኬዝ ቢያንስ ይቀንስልኝ ና ሰላማዊ የሆነ ኑሮ እጓዘላለሁ ማለት የደም ስር ችግር ስለሆነ የደም ችግር ደግሞ ያው እንደሚታወቀው ክባር ነው ዋናው የደም ስሪ ስለሆነ ያበጠው ደም መልስ ና ደም ቅዳ እየተገናኙ ስለሆነ ሁለቱ የሚጋጩ ና መልሰው ወደ ልቤ ነው የሚሄዱት እና ልቤ ላይ ሲሄዱ እኔን አሁን እጥፍ ነው የሚያሰራኝ ማለት ልቤ ይገፋል እዛ ጋር ደግሞ መልሱ ይገፋዋል ስለዚህ እና አእምሮ ላይ ራሱ አንዳንድ የማስታወስ ችግር አለ የማራ ችግር አለ አንዳንዴ ሳይት ይመጣብኛል ሳይት ችግር አንዳንዴ ከምላችሁ በላይ መራምድ እስከማልችል ድረስ ይሆናል አንዳንዴ እና አንዳንዴ አብዛኛው ጊዜ ደግሞ የሆነ የጉልበት እጥረት አለ ማለት አንድ ሰው አቅም አለው አይደል አቅም የኔ ይወሰድብኛል አቅም የሆነ ሰት ላይ እና ትንሽ ከተጓዝኩ ለምሳሌ ከአንድ ሰፈር አንድ ሰፈር ቤድ ዳገት አልችልም ይደክመኛል ምናምን እኔ ደግሞ እንደዚህ ሆኚ ስላልቆየው ማለት ስፖርተኛ ሆኖ እንትን ማለት መቆጠብ ማለት በጣም ይከብዳል ማለት ሰውነትሽን እንደፈለግሽ አርገሽ የለመድሹ ነገር ሲያዝብሽ ይከብዳል ማለት ያ ሁሉ እየተጫወትኩ የሆነ ጊዜ ትዝ ይለኛል ና እንደዚህ እየተጮትን ተከልክዬ ማለት ነው እየተጮትኩ ነበር ና በቃ ከዛ ኋላ ነው ያቆምኩት እኔ በጣም ጎበዝ ነበርኩ ባስኬት ከሚባለው በላይ ና ብዙ ሜዳሊያዎች አሉኝ ግን መጮት አቃተኝና የሆነ ቀን በአጭር ልጅ ተቀመኳስ እና ተሳቀቢ እና በጣምንው ያዘንኩት ማለት ይህን ያላልኩ አለመቻል አለመቻሌ ማለት ነው አሁን እንደሚታየው ማለት ነው እዚ ጋ ይህ ደምሰር አለ አሁን በፊት ወደዚህ አካባቢ ነበረ ወደዚህ አካባቢ ቦታ ይቀየራል የሚያስጠላው ነገር ማለት ነው አሁን ከዛ እዚህ መጣ ከዛ እዚህ ጋ ደግሞ እና አሁን ወደዚህ ደምሰር ደንበ ደንብ አሄድም ማለት እዚች ጋ እዚህ ውስጥ አለ የሆነ ካፕላሪ ሲዎች ፊል ያደረጉ እንዳለ ደሞ ይመጣና እዚህ ጋ ተጋጅቶ እዚህ ጋ ያቆር እንደገና ይመለሳል ወደ ልቤ ማለት ነው እና እኔ ነኝ ፈጣሪ ረድቶኝ ሳይድ ኢፌክት ያልታየብኝ ማለት እጄ መስራት የለበትም ነበር እነሱ እንዳሉት እጄ መጥቆር ነበረበት ምናምን አሉ እና እሱ እሱ ነገር ሳይድ ኢፌክት አለው ለመተኛት አይመችም ምናምን ልብስ እንደፈለግኩት ማድረግ አልችልም እሱ እና ብዙ ነገር ስሸከም ደግሞ ያብጣል ኤክስስ ማለት የሆነ ነገር ከያስኩኝ በዚህ እጄ ያብጣል ማለት ስትረስ ባበዛው ቁጥር ይጨምራል ስትረስ ባበዛው ቁጥር እየጨመረ ይመጣል እዚህ አካባቢ ይመጣል አሁን ቀንሶሊ ነው ምንም ነገር ሳልሰራ ትንሽ ትንሽ ነገሮች እየሰራው ስመጣ እየወረደ ይመጣል እና እዚጋ ያለውን በፊት ከዚህ አካባቢ ቀስ ራሴ ራሴን ኮዘርቭ እያረኩ እየቀነስኩ ምንም ነገር ሳልሰራ ምናምን ወደዚህ መጣው እንደዛ ነው እንደዛም ሆኖ ግን አሁንም ስቲል ያስፈልገዋል እንትን ማለት ማለት ልቤ ላይ ጫና ስለሚያሳድር ማለት እስከ አንድ ሚሊዮን ያስፈልጋል ብለውኛል ያው ኤስቲሜት ያረኩት ስቲሜት ነው የተደረገው እና ገና እንደገና ደግሞ ቦርድ ገና ዲሲዥን አላረጉልኝም ዛሬ ውሰድ ብለውኛል ከጤና ሚኒስተር ወረቀቱን እና እንደዛ ያክል ነው የሚያስፈልገኝ ልብ ላይ ኪዝ ይመጣል ልብ ከመጣ ደግሞ ልቤ ፊል ያደረግ ይችላል ማለት ኤክስትራ አሁን ልቤ ከኖርማል ምት አንዳንዴ ለየት ያለ ምት ይመታል እና እሱ እና ደምሰሮች ደግሞ እየሰፉ ይመጣሉ አሁን ለምሳሌ እዚህ ጋር በጣም ትልቅ ነው ወደዚህ ውስጥ ሲታይ በእንትም ማለት ነው እና ለወደፊት ኢፌክት አለው ለምሳሌ አሁን የጭቅላት ኢፌክት አልነበረ መጀመሪያ ላይ ሲጀምረኝ ማለት ነው ጭንቅላቴ ላይ አሁን ኮንቨርዜሽን ማውራት ምናምን ይከለክለኝ መጀመሪያ ሲመቱኝ አልነበረም እግሬን ነበር የመቱኝ አስቀምጠው ሲመቱኝ ለዘጠኝ ሆኖ ነው የመጡ አዎ ፌዴራሎች ለዘጠኝ ሆኖ ሲመቱኝ የያዙት ዱላ መቼ ሲታወቃል የፕላስቲኩ ዱላ ነው እና ሲመቱኝ እኔ እንደዚህ ቁጭ አልኩኝ የእኔ ስተታሁን ፓርቲ አልሸፈንኳት በሸፈናን ኖሮ እቺ ፓርቲ አለጎዳም ብዬ ነበር ያሰብኩት እዚህ ሲመቱኝ መነጽር አድርጌ ነበረ ሲመቱኝ በቃ ሌጎዱኝ ነው ብዬ ያሰብኩና በጣም እንደዚህ ብዬ ቁጭ አልኩ ግን ይህንን ፓርቲ እንዲ ስላልተከላከልኩት በደንብ ይህን ሳይድ ነው በጣም የመቱኝ ወደዚህ ሳይድ ቁጭ ስላልኩ ማለት ነው እና እነሱ ሲመቱኝ ጀርቤ ይመተውኛል እዚህ ጋር በጣም መተውኛል እዚህ ጋር መረዳ ማለት ነው ዘጠኝ ሆኖ ስት ዱላ ማለት በጣም ከባድ ነው ለአንድ ሰው እንኳን አንድ ፌዴራል በቂ ነው አለ ለእኔ ዘጠኝ አስፈላጊ ሆኖ አይደለም አንድ ቢመታኝ እኮ በቃ ይበቃል ጨራሹ ነው ሲጀመር እኔ እንኳን የምፍጥፍጥ ላነሳ ስልሽ ለብዙ ሰው ብዙ ነገር ማድረግ ሰው ነኝ እና እኔ ከማወራ ሰው ቢያወራ ይሻላል የኢትዮጵያ ህዝብ ቢያወራ ይሻላል እና ብዙ ሰው ያቀኛል ባስኪ በመጮት ያቀኛል ብዙ ሰው ብዙ ነገር በመስራት ሰፈር ውስጥ የዞርች የዞርሽ ስለኔ ስለ እኔ ማንም ሰው ጥሩ ነገር ነው የሚያወራው እና ጨካኝ ሆኛ አደለም ጥሩ ሰው ግን ያው ጥሩነቴን እኔ ከምመሰክረው ሰው ብ ቢመሰክር ይሻላል ማለት እኔ ለራሴ ያዳላሉ ብይ ላስብም እችላለሁ ማለት ግን እኔ አሁን እዛ ነገር ላይ ተገኞ ልበልሽ እኔ እኔ አሁን ብገኝ እንደዛ ራሱ የምታመኩ ቢያንስ ወስደውኝ ቢመክሩኝ ምናምን እኮ ችግር የለም ወይ አንድ ቢመቱኝ ሁለት ቢመታ እንደ ሰው እኮ ብመታ እኮ ችግር የለም ኖርማል ነው ግን ኤክሰስ ነው የተመቶት ማለት ኤክሰስ አንድ ሰው የሚችለው አቅም አል ማለት እንደዛ ሆኚ ራሱ ቆሜ መመለሴ ለዛ ጊዜ ማለት ነው እግሬን ራሱ ያስነክሰኝ ነበር የተመተውት ማለት እዚህ ጋር በዱላ ተሰብሮ ዱላው ያስነክሰኝ ነበረ ና ኤክሰስን የመቱኝ ነው ማለት አጥፍቼ እንኳን ቢሆን ትንሽ ቢያንስ እኳን መቱኝ ሚባል በቃ አንድ ሰው ቢመታኝ ወይ ሁለት ሰው ቢመታኝ ዘጠኝ ሰው ግን ከአቅሜ በላይ ነው አንድ ሰው ዘጠኝ ሰው መደብደብ ፌር አይደለም ማለት ድብድብ ላይ ራሱ ሰው ራሱ በቂ ነው ለሰው ማለት እኔ ወኚ ነው እንጂ ሌላ ሰው ቢሆን አሁን እኔ ሰውነት ስፖርተኛ ቢሆን ከዚህ በላይ ሊሆን የሚችል ነበር ትምህርት ቤቱ ምንም ያደረግልኝ ነገር የለም ትምህርት ቤቱ ነገር የለም ቢጠየቅም ትምህርት ቤቱ ያቁኛል ሁሉ የሚገርምሽ ነገር ከዘበኛው ጀምሮ እስከ አብዛኛው እስከ አስተራረዱ ድረስ ዋናው ነው ካልሆነ ያቁኛል እንደዚህ ነገር ምንም እንደማላረግ ያቃል ብድን ብድን ማለት ያው እግዚአብሔር ነው እስካሁን ድረስ ያቆመኝ እንጂ በራሴ አቅም ማለት መሞተኝ ነበረ ያን ነው ማለት ስለዚ ስመታ ምናምን በቃ በጣም ክስ ስለተመታው መጥቼ ልሞቼም ሊሆን ነበረ ግን ያው የፈጣሪ ፍቃድ ስለሆነ ከ ብዙ ነገር አድኖኛል ብዙ ነገር ተርፍ ያለው ማለት እግዚአብሔር ያቀደልኝ ነገር አለ በዚህ ለፍ ብሎ ስላለኝ እኔ ደግሞ ከፈጣሪ ጋር አልጋጭም ማለት ፈጣሪ ይህ ነገር ሲጽፍልኝ እንድማርበት የፈለገው ነገር አለ ብዬ አስባለሁ ማለት እያንዳንዱ ሰው ሊማር የሚገባዋል እና በዘመኑ እኔ ደግሞ እቺ እኔ ምርጥ ትምህርት ያስተምራኛለች ማለት በራሴ ምንም ነገር እንደማልችል ተረድቻለሁ ማለት በራሴ የትም መሄድ እንደማልችል እና ሰው እየመራኝ እስከ መሄድ ድረስ በፊት እኔ በቃ ነበረ ምለው ማለት በጣም ስፖርት ሰራለው በቃ እኔ ነኝ ሰውነቴ ነው በቃ ነበር ማለት ቸርች ምናምን አገለግላለሁ ግን ይህን ፌዜም ብዙም አልነበረም ግን አሁን ይሻለኛል አገልግሎት ላይም አለው ግን አገልግሎቴን በመደብ ማስኪድ አልቻልኩም ያው ስላመመኝ ግን ምለው ነገር ያው ለወደፊት መስራት ምፈልገው ያው እኔ ሲጀመር አላማ የነበረው እንደዚህ ባያመኝ የራሴን ነገር ለመክፈት ነበር ማለት ትንሽ ነገር አስቤ አላቅም በህይወቴ እና ትልቅ ነገር ነው የራሴን አሁን እንትን ዲዛይን ዲቨሎፕ አድርጌ ማለት ከውጭ የሚመጡ ማቴሪያሎችን ለመስራት ነበር ለምሳሌ አሁን አብዛኛው ሰው የሚቸገረው ለምሳሌ እኛ የምናስመጣው ለምሳሌ ኤሌክትሮኒክስ ማቴሪያሎች ከውጭ ነው የምናስመጣው እና እኔ ደግሞ ኤሌክትሮኒክስ ነገር ላይ ጎዝ ነው እና ብዙ ነገር እሰራለሁ እና ከነዚ ውስጥ ዲዛይን አድርጌ የሆነ ሲምፕል የሆነ ነገር ለመስራት ነበረ እቅዴ የነበረው እቃዎችንም ገዝቼ ነበረ ግን አልትሳካልኝም ማለት ጤና ሆነ እና የራሴ እንትን ቢኖረኝ ለወደፊት ብዬ አስባሉ እንደሚኖረኝም እርግጠኛ ነኝ ማለት ችሎቶ አለኝ ግን ስለ ተያዝኩ ነው አሁን አቅሜ ጉልበቴ ዋሽንግ ማሽን በራሲ መፍጠር ፈልጋሉ ማለት በራሴ ዲዛይን ለምሳሌ እዚህ ሀገር የምናስመጣቸው ነገሮች ቀላል ቀላል ነገሮቹን መስራት እየቻለን ከውጭ ሀገር ነው እኛ ኢትዮጵያዊ ስንባል ማለት ማቴሪያሉ አለን ግን ውጭ ሀገሬ ድረስ ሄደን ገዝተን እናመጣል አብዛኛውን ነገር ይህን ነገር ማስቀረት ይፈልጋሉ በጣም ማለት ኢኮኖሚ ማለት ውስጥ ያለ ነገር ነው ማለት እኛ ወጣቶች ተባብረን ጥሩ ነገር ካልሰራ አል ይሰራላት ነው ለሀገራችን ቀራ ነው ቤተልቃሊዎት ነኝ እዛ ያው አገልግሎቴ ድራማ ና ስነ ጽሁፍ ነበረ ድራማ ና ስነ ጽሁፍ ነበረ እንትን ላይ ያገለግላለሁ ሳውንድ ሲስተም ላይ የተበላሹ ነገሮችን ኤሌክትሮኒክሶች በመስራት ማለት ነው እና ሳውንድ ሲስተም ላይ አሁን ሲበላሽባቸው እኔ የምሰራው ኤሌክትሪክ ዘርጋታ ምናምን እኔ ነው እና እና እንደዛ ነው አገልግሎቴ ማለት ነው ያው አዝናለው ግን ማለት ያው የእግዚአብሔር ቃል እኮ የወደፊቱን አታስቡ ይላሉ። ስለዚህ ፊቸሬ ከጌታ ጋር ማለት ስለዚህ ማለት ማድረግ ያለብኝን ነገር እግዚአብሔር ያዘጋጀል አሰገደች ምስጋና ባላለው እና ይሄ ልጅ በመከራ ነው ያሳደግኩት ያለ አባት ማለት ነው በስድስት አመቱ ነው አባቱ ከዚህ አለም የተለየው እና እኔ በቃ ጥሩ ደረጃ እንዲደርስልኝ ያለኝን ቅርስ ሁሉ በእንትን ነው ንግድ ትምህርት ቤት ነው ያስገባሁት ስቴፕስ የሚባል እና ከዛ እየተማረ እያለ ከኬጂ እስከ አስራ ሁለተኛ እዛ ተማረ ከዛ እግዚአብሔር መስገን ዩኒቨርሲቲ ያው መግቢያ ሲያገኝ ደስ አለኝ ሁለት ሺ ስድስት ነው ወደ ዩኒቨርሲቲ ሄደው እና እው ሄድኩኝ እዥው ሄድኩኝ እው በሚሄድበት ጊዜ ብዙ ፈተና አጋጠመኝ እና ወደ አምቦ ለመሄድ ስንል መንገድ ላይ ጣሉ መኪና ማለት አምቦ አምቦ ሲል እሺ አምቦን ያደርሰናል ብለን ስንገባ በቃ በጫካ በጫካ አድርገው በቃ በጣም በስቃይ ነው የደረሰው እዛ እና እሱን አድርሼ እስከ ተመዝግቦ እስከሚመጣ ድረስ ጠብቄ እና ግባ ብዬ ማለት እኔው ነኝ ያለሁት እና ግባ አልኩት ከዛ በኋላ ገባ ልክ ከአምቦ አስራ ሁለት ሰዓት ተኩል ወደዚህ ደረስኩኝ ማለት ከአንቦ ተነስቼ እና በምደርስበት ጊዜ ሶስት ሰዓት ተኩል ነው እዚህ የደረስኩት እና እግዚአብሔርን አመስግኝ እያለው ያው እንትን አምጫለኝ ምንድን ነው የሚጫወትበት አለዛ መጣለው እኔ ደብሮኛል ልመጣለሁ ሲለኝ እንትን ገዛው ምንድን ነው ባስኬት የሚጫወቱበት እዚ ሄድኩኝ አስገባው እያለ ሁለተኛ አመት ላይ ያው እንደዚህ ችግር ደረሰበት ደወለልኝ ነው እኔ ወደ ቸርች ለመሄድ ሲሄድ እቴቴ ተከበናል እና አሁን ግን ቁርስ ልንበላ አንሄዳለን አለ እንግዲህ እግዚአብሔር ሆይ አብርሃም ነው ያላሳፈርክ እኔን አታሳፍር እግዚአብሔር ሆይ በጭንቅ ነው የወለድኩት በጭንቅ ነው ያሳደግኩት እግዚአብሔር ሆይ እንግዲህ እንዳስፈለገ አድርገው ም ጸልይ እኔ ም ጸል ያለው ብዬ እኔ ወደ ቸርች ሄድኩ ወደ ቸርች ሄድ ያለው መንገድ ላይ አምሽቼ ነበረ ፕሮግራም መሽቶ ነው የገባሁት ወደ አንድ ሰዓት ስገባ መንገድ ላይ ተደዋውለናል እንግዲህ እና ልክ መንገድ ላይ ስደርስ የእሷም ልጅ ተደብድቧል የእሷም ልጅ ተደብድቧል አሉኝ እሱ እንግዲህ መደብደቡን አላወኩኝም ያው እግዚአብሔር ከአንተ ጋር ይሁን ብዬ ጸል ብዬ እንትናልኩ እና የእሷም ልጅ ተደብድቧል ሲል ወደኋላ አላልኩም ወደፊት ወደፊት እየሮጥኩኝ መጣው ለምን እዛ ብናገር ጊዜው ችግር ነው አይደለ በዛን ጊዜ እና እንደገና ደግሞ የባሰውን እኔንም ደግሞ ሊያጠፉኝ ይችላሉ ብዬ ቶሎ እየሮጥኩ መጣሁኝና በርስ ከፍት ብሎ ሶፋ ላይ ተኝቷል ወዲውኑ መጣሁኝና አቡሽ ምን ላይ መጡ ስለው በቃ ትጠይቅኝ ቶሎ ብለሽ ማስታገሻ አስወግኝ ከዛ ዮሀንስ ሄጄ እና ተኛ እና ግራ ገባኝ የማደርገው ነገር ግራ ገባኝ ለሊቱን ሰባት ሰዓት ውጭ ብዬ በቃ አንዴ ወደዚህ አንዴ ወደዚህ ላለው አስተኛሁት አስተኛሁትና እያለ አሁን ሀይለኛ ጩኸት ተነሳ በቃ ተነሳ ውይ ብሎ ሲነሳ አንገቱን እንደዚህ ይዤ በኢየሱስስም ስል ከዛ እሱስ ሌላ ሰው እኔ መጥቼ ሲይዘው ሰው ያነቀው መሰለውና እንደገና እኔ ጋር ሲታገል በኋላ ብንን ሲል እኔ ነ አስተኛውትና ጸልይ እያስተኝቼ ይሄው ሁሉ መከራ መጣብኝ እና በአመቱ ነው እንግዲህ እቴቴ አንገት ያበጠ ሲለኝ በልንዳታስነካ ቀጥታ ና አልኩት ሪፈራስ ፎ መጣ ጥቁር በሳ ገባው ይኸው ስምንት አመቴ እዚ ጥቁራን በሳ እዚህ መጀመሪያ አለርት መጣው ከዛ ኮሪያ እያሉ ይሄው ስምንት አመቴ ነው እና እግዚአብሔር ይመስገን አድኖልኛል ጌታ ማለት ከዛ ሁሉ የነበረበት አይኑን አልመጡትም እንደዚህ ተመቷል በዱላ ተመቷል ሰባት መርፌ በአንድ ጊዜ ታዘዘለት እዚ አልነገረኝም ውሃ ሙቄ እንኳን ወይም ሌላ ነገር አስብ ነበረ ግን እሱ በቃል ሊነግረኝ አልቻለም እና በዚህ ምክንያት ይሁና ብዙ ነገሮችን ሰው ምረርቶኛል እኔም ያለኝን ሁሉ ቅርስ ው አሁን ነው እግዚአብሔር መስቀል ይው እየታከማለ ሌላም ችግር አለበት ችግሩ ምንድን ነው ልጆች መጡ እዚህ እና የሚሄዱበት የለም እቴቴ እዣቸው ልምጣ ወይ ሲል ሶስት ልጆች መጡ እዚህ ማለት አንዱ ከጎጃም አንዱ ሁለቱ ከደቡብ መጡ ቤተሰቦቻቸው ችግረኛ የሆኑ እና ሺ አልኳቸው ዳመጡ አብሬ ያስተኛዋቸው እና አብሬያቸው በሚተኛ ጊዜ እርግጥ በፊትም ይነስረው ነበረ ግን ጉበት በሽታ ደግሞ የተጋባ ወይም በውሃ ወይም በሰው ነው አለኝ ዶክተሩ እሱም ራሱ ችግር አለበት እና እኔ አላወኩኝም በኋላ ይሄ ችግር መጣ እየታከመ ነው አሁን የጉበቱ ነገር በቃ ደና ነው እግዚአብሔር መስገን መድኃኒት በቀን የሚወጣው የዚህ ምንም ነገር አይወጥም የጉበቱ ግን በቀን የጨጓሪያ ይውጣል እንደገና ደግሞ የጉበቱ ሁለት ይውጣል በቀን ሶስት ይወጣል በቃ እና እንደዚህ በቃ ብዙ ነገሮችን ይኸውና እግዚአብሔር አቁሞልኛል ጠላት ግን ሊያጠፋ ነበር የመጣው እግዚአብሔር በምጸልየውም ነገር ሁሉ እግዚአብሔር አላሳፈረኛ እግዚአብሔር አቁሞልኛል አሁን ግን ከአቅሜ በላይ ሆነ ከአቅሜ በላይ ሆነ ማንም የለኝም እና ጦረታ ትንሽ ናት እና በስድስት ልክ እሱ ዩኒቨርሲቲ ሲገባ ነው ጡረታ የወጣሁት ናሁን ምንም የለኝም እንግዲህ የኢትዮጵያ የኢትዮጵያ ህዝብ ይርዳኝ የኢትዮጵያ ክርስቲያኖች ይርዱኝ እና እግዚአብሔር እንግዲህ እሱ እንዳደረገ አድርገው በቃ ምንም አድረግ እና ለቅሶ ይሄው ከስምንት ይሄው ከተመታ ጀምሮ ከስምንት ም ይሄው ስምንት አመት ሁልጊዜ በየርኩበት እያለቀስኩ በየህልኩበት እያለቀስኩ ነው ያለሁት እንግዲህ እግዚአብሔር እሱ እሱን ህዝቡን ያነሳሳል ማደርገው ነገር የለኝ ያለችኝ ችግር ስናትችን ለመውሸጨ ወደ ትሄዳለሁ ስለዚህ የኢትዮጵያ ህዝብ ይርዳኝ ብዬ በቃ ታምራት ነገርኩት በቃ ጭንቅ ብሎኝ ቀን እስከሚጠፋኝ ድረስ ሆነ እና ተኝቼ በቃ ለማን ላማክር ለማን ወንድሞቼ ሁሉ በህይወት ይሉ አራት ወንድሞች ነበሩኝ የሉም በህይወት እና ትዝ ሲለኝ በቃ እስኪ እስቲ ባማክረው እንዴት ነው ብዬ እንደዚህ በቃ ደረጃ ደረስኩኝ ልሻል ብዙ ተንከራተትኩኝ ብዙ አለቀስኩኝ እና እግዚአብሔርን በማመኔ ነው እንጂ ጭንቅላቴ ይዞር ነበር ግን እግዚአብሔር ለእግዚአብሔር ስጧዋለሁ እና አንድ ጊዜ ትዝ ይለኛል ከእንትን ስመጣ ከኮሪያ ስመጣ በቃ እነዚህን አየዋቸው ሳይ ጩሁ ያለኝ በቃ ጌታ ያልጩሁም እቤቴ ገብቼ ለሁብዬ ገብቼ ጎሮ ቤት ምን ይለኛል ብዬ አልጋይም ባአልጋር ው ብዬ ጮኩኝ ከዛ ቸርችርጄ ጸለይኩኝ ጸለዩልኝ እግዚአብሔ ይኸው በጸጋው አቁሞኛል ግን ምቆም ሴት አልነበርኩኝም ነበረ ለምን እሱ ነው ያለኛ ያለኝ እሱ ነው እና ትልቅ ደረጃ ይደርሳል ብዬ ሳስብ ና? እኔ እድሜን ማረፍ ሲገባኝ እሱን አክም ቤት አኪምቤት እያልኩኝ ብዙ ነገሮችን አሳልፍ ያለው እግዚአብሄር መስገን አቁሞልኛል አይነስውር ሆነ በቃው አይነስውር ሆነ መራሁት ኮ ግን እግዚብሔር አኑርልኝ ብዬው አሁን እግዚአብሔር መስገን ደና ነው አንቦ ዩኒቨርሲቲ ጅማ ሄዶ ተጫውቷል አሸንፏል አሸንፏል እኔም ደግሞ አሁን ኮሪያ ኮሪያ በሚሄድበት ጊዜ እንዴት ነው ጨዋታ ይጫወታል እና ሲጫወት ሊመቱት ይችላሉ ሊደማ ይችላል ከደማ አይመለ ደሙ አይቆምም እና አትጫወትም ብዬ እና ሄዶ አሸንፎ መጡ ለአምቦ ዩኒቨርሲቲ እና አሁን እንደገና ሌላ ሲጫወት በቃ ብዙ ነገር ቅድም እንደተናገረው እና እኔ እንዲጫወት አልፈልግም ለምን ደሞ አንድ ነገር ቢመቱት ደሙ እንትን ሊያፈታ ይችላል ሊደማ ከደማ አይቆምም ብለዋል ዶክተሮች እና በዚህ ምክንያት እንዳይጫወት እጸል ይሄ አዳማ ሄዶ ነው የተነሳው ይሄ አዳማ ሄዶ ነው የተነሳው እዚህ ሲጫወት ነው እዚህ ደግሞ መዳሊያውን ሲያሳይ ነው እሺ እዚህ ላይ ደግሞ እዚህ አንድ ቦታ ላይ በቃ ሊሞት በቃ ደረቱን መተውት እዚህ ላይ ነው እዚህ ላይ ደረቱን መተው ከዛ ወደ ራሴ ስመለስ ተነስቼ በንንዴት አስገባውና አሸነፍኩኝ ትልቅ ደረጃ ይደርስልኛል ብዬ ገና ከልጅነቱ ነው ባስኬት ጨዋታ እና የምሸልመው አልፎ ሲመጣ ኳስ ነው ምገዛለት እና በዚያ ከአራተኛ ክፍል ጀምሮ ነው ባስኬት መጫወት የጀመረው እና አቶ ሴይፉም ሸልመውታል ወርቅ የንትን ሰአት ወርቅ የተቀባ ሸልመውታል እና አስራ ሁለተኛን በሚጨርስበት ጊዜ ወርቅ ሸልመውታል እንደዚህ ወገኑን ተነስቶ የሚቀጠቅጠው እግዚአብሔር ልቦን አይስጠው ሁላችንም ብንፋቀር ኖሮ ይሄኔ ይሄ ሁሉ ችግር አይመጣም ነበር አዎ እግዚአብሔር መስገን እንግዲህ እሱ የመሳዋቱን በግ ያዘጋጅልኛል ብዬ ወዲያው ውጪ ይታከማል ሲሉ አንቺ አለሽ ወይ እኔ ምንም ነገር የለኝም ጥቂት ጡረት አናት ያለችኝ እና ምንም ነገር የለኝም ይሄ ነው ዞር ብዬ የማየ ወይን ዞር ብዬ የምጠይቀው ዘመድ የለኝም እና እንግዲህ እግዚአብሔር ያውቃል በቃ ውጭ ካላችሁ እሺ አልኩኝ እንግዲህ ስምንት አመት ሙሉ ለፋው እና እሺ ስል እና ህንድ ሄዶ ይታከም አሉ እሺ እንግዲህ እግዚአብሔር ያውቃል የኢትዮጵያ ህዝብ እንግዲህ ምንም አንድ ብርም እንኳን ብትሆን ትጠቅማለች አይደለም እንግዲህ ልጅ ያላቸው ሁሉ እንግዲህ ይርዱ ይርዱ ልጅ ያላቸው ሁሉ ይርዱ ወገን ያለ ሁሉ እኔ ወገን እግዚአብሔር ነው ምንም ወገን የለኝ እና እግዚአብሔር እንግዲህ ወገን ሰጥቶኛ ኢትዮጵያ ህዝብ ደግ ነው ይረዳል እና ይርዳል በቃ ይህን ነው ምለ ያው ትዜ ይለኛል ና ሁሉ ጊዜ ባስኬት በጣም ስለምወድ እና ባስኬት ኳሱን እንደዚህ ይዛ ነው የመጣችው ግቢ ድረስ እና አረሰው እሱን ቀን ሁል ጊዜ ማለት ነው እና እሷ እንደዛ ይዛ በመጣ ሁል ሁሉ ጊዜ ያላትን ለኔ ምን ያል መተማመኗን አሳይቶኛል ማለት እና በቃ ሰቹ በጣም እጮት አለው ግን በቃ ለእኔ ብላ ኳስ ከአዲስ አበባ ይዛ መታ ስሰጠኝ በቃ በዛ ጊዜ የተሰማኝን ደስታ የሚል ነገራቸው አንችል እና አሁንም እድል ቢሰጠኝ ና ኳስ ቢሰጠኝ የተሻለ ደረጃ እንደምድረስ እርግጠኛ ነኝ ነገሮቹ ቢመቻችሉ የተሻለ ደረጃ ደርሳሉ ብዬ አስባሉ ማረሳው ገጠመኝ እሱ ነው በመሚ ጊዜ ያው ማረሳው ገጠመኝ አይታየኝ ነበር እና አይኔን ከንትን ጋር ተጋጭቻለሁ ከላይ በር እሷ የጠበቀችው በእሷ ቁመት ነው እኔ ረጅም ስለሆኑ ከበሩ ጋር ተጋጭው እና በቃ እንዴት እንዳመመኝ እኔ ንዋቀው እና እንዴት አትነግ አታይም አሁን እያልኩኝ ስል ነበረ እናቴ ያለኝ ትልቅ ቦታ ነው እና ከማንም በላይ ማለት የሁሉ ነገር ችላ ምንም ሳትልኝ አንዳንዴ የምትበሳጭብኝም ያው አንዳንድ ምትለኝም ያው ግን እናቴ ያው ስለምወድ ነው ማለት ያው ባልናገረውም በድርጊት ባሳ ይሻለኛል እኔ እንትን የድርጊት ሰው ብዬ አስባሉ ማለት ከማወራ ይልቅ ባድርግ ይሻለኛል ብዬ ማለት ማውራት ቃል አደለም ማለት ላላረጉም ላረገው ይችላሉ ግን በድርጊት ባሳ ይሻላል ብዬ አስባሉ እና እኔ አሁን ይህን ሜዳ ላይ ላት እና ለወደፊትም ማድረግ የምፈልጋቸውን ተስፋዎቼን በእሷ ላይ ተደግፌ ነው ማለት አንደኛ በእግዚአብሔር ላይ ሁለተኛ በእሷ ነው ስለዚህ ያለ እሷ ምንም ነገር አልችልም። ማለት ግራጄንም እጄ መጓዝም መሄድም አልችልም ማውራትም አልችልም እና ያለ እናት መሆን አይቻልም ማለት እናት ማለት ከፍተኛ ነገር ነች ያው አባቴን ባይኖርም እናቴ ይሆናለች ሁሉ ነገር ማለት ከአባቴን በላይ ማለት ነው ማለት ያው እሱም ያለ ነገር ቢሰማኝም እናቴ ግን በቃ የሆነችልኝ ከአባትም እናት በላይ ነው ማለት እሱም በጣም ላመሰግናት እፈልጋለሁ እግዚአብሔር ባፍሽ ለማለት ትፈልጋለሁ እና ይህንን ነግሪያት አላቅም እሷ እንደዚህ እንደምናገር አይመስላትም ግን ያወቃል እኔ ድርጊት ው ስለው እንኳን አላወራም ብዙም እና እና ቤት ውስጥም ልብሶን ቁጭ ብዬ ነገሮችን በመስራት ነው እንጂ በመውራት እንትን አይደለም ጊዜን አልገልም እቤት ሆነ ነገሮችን ሰራ ለሌሲክ ነገሮችን እና ብዙም አላወራም እኔ እና እንደዛ ነው ማለት ስለዚህ በጣም አመሰገናለሁ እናቴ አንዳንዱ ጠባብ ነው